በጣም ለተጠጋ ለአምላክ ብዙ ክብር ይሁን። እንደዚህ እንድንነጋገር በጣም ስለተጠጋን ነው አይደል? እንደዚህ ምናወራው ቀርቦናል። ድምጹም መንፈሱም ቃሉ በጣም ወደ ውስጥ ስለቀረበን ነው ምንነጋገረው። ሩቅ ቢሆን ኖሮ ተብላችኋል ብቻ ነበር የምንባለው። አሁን ግን እንደዛ ስለ አይደለ በመካከላችን ስላለ ለሱ ብዙ ክብርና ምስጋና ይሁንለት። ሰው ልክ እንደ ሲዝን ያኔ እና አሁን ሲባል ብዙ ጊዜ ምን ሲነሳ ይመስላችኋል? ምን ሲነሳ ነው ድሮ ይባልና አሁን? በዋናነት ሁለት ትልልቅ ሐሳቦች ይነሳሉ። የድሮ ጴንጤዎች ምናምን ይባላል። በየስብከት መሃልም አንዳንድ ፊገር የሆኑ ሰዎችም ይህን ሲናገሩ እንሰማለን። የዚህ እምነት ተከታይ ያልሆኑም ጭምር የድሮ ክርስቲያኖች ብሎ ያነሳሉ። እንዳው ክርስትና ለዘመን የተሰጠ ነው ወይስ ዘመንን የሚዋጅ ነው? እሱ እንዳለ ሆኖ ግን ምንድን ነው በአብዛኛው ምን ሲነሳ ነው እንደዚህ የሚባለው? እኔ ሁለት ነው በዋናነት በጣም ስመረምር ያገኘሁት። እንዳው እጅን አውጥቶ ይመልስልኝ ሰው አለ? ኑሮ በጣም ቴንኪዩ ግጥም ምን ያረክሽው? አንደኛውን ሁለት ነገሮች ናቸው በዋናነት ምንም ጥያቄ የለውም። የህይወት ጥራት ሲነሳ ብዙ ሰዎች ድሮ ቀረ ይላሉ። እውነት የሚመስል ነገር ደግሞ እንዳለ ታቃላችሁ አይደል? ትንሽ ጊዜው ቴክኖሎጂው ብዙ ወጣት ወደ ቸርች መፍለስ እና ብዙ የጓዳ ለምምዶች ያነሱ መሆን ከመንፈስ ቅዱስ ጋር ለተራክቦ በጣም ደካማ ስለሆነ የብዙ ሰው ህይወት በአብዛኛው ከእንደዚህ አይነት ነገሮች ጋር የተያዘ ስለአይደለ በብዙ ሰው ላይ የህይወት ጥያቄ ይነሳል። የህይወት ጥያቄ በደንብ እንድትሰሙ ይፈልጋለሁ። እና ድሮ እንትናቸው እኮ ሰላምታቸው ራሱ ፍቅራቸው መያያዝ እንትኑ ያሉ ብዙ ጊዜ የሚነሱ እንትኖች አሉ። እንዳው ድሮ ናፋቂ ብቻ የሆኑ ሰዎች አሁንን እስኪጠሉ ወይ እስኪቃወሙ ድረስ ቢያደርሳቸውም ግን አንድ እውነት ያለ ይመስላል። በአብዛኛው ከህይወት ጋር ወይም ከኑሮ ጋር ሰው በእያንዳንዱ ቀን ላይ ከተካፈለው መንፈስና ጸጋ ተነስቶ ፕራክቲስ የሚያደርገው ህይወት ከተካፈለው መንፈስና ቃል ከመሆኑ ይልቅ ምድር የሚሸት ሰው የሚሸት አሮጌ ነገር የሚሸት ብዙ ጊዜ ሚዲያዎቻችን በአብዛኛው ስለተጋለጥንባቸው እና በአብዛኛው የሚነሳው የህይወት ጥራት ጉዳይ ነው። በአብዛኛው አሁን ከፍቺ ጋር የተያዘ ቸርች በጣም ብዙ ነው ያለው። እንደገና ለምሳሌ ስለ የኤቲክስ ራሱ አሁን ስነ ምግባር እና ብዙ የማይገቡ የህይወት ልምምዶች ስላሉን እና በአደባባይ ስለምንገኝ ደጅ ያሉ ሰዎች የእኛ በመንፈስ መነካት፣ የእኛ ዳግም መወለድ፣ የእኛ በቅባት መቀባት ጉዳያቸው አይደለም። የእኛ ተግባር ነው ጉዳያቸው። በተግባሮቻችን በኩል ነው እነዚህ መንፈሳዊ ዓለሞቻችንን የሚገናኙት። ተግባር ያልጠራው መንፈሳዊ ልምምድ አሁን ሲጀመር መጽሐፉ ዘዕብራውያን ምዕራፍ 13 ቁጥር 5 ላይ አካባቢ ሲናገር እንዳውም የኑሯቸውን ፍሬ እያያችሁ በእምነት ምሰሏቸው ይላል። የኑሯቸውን ፍሬ የሚል ቃል አለ እና የተካፈልነው መንፈስ እውነት መንፈስ ቅዱስ ከሆነ መሬት ላይ ይታያል። አሁን ዘንድሮ የማይገባው ነገር ብዙ ይሄ ስለሆነ ነው። የተካፈልነው መንፈስ ቅዱስ ከሆነ በእውነት ያ የመጽሐፍ ቅዱሱ መንፈስ ቅዱስ ከሆነ ይቀድሳል። ምንም ይሄ ጊዜው ነው ዘመኑ ነው የሚባል ነገር የለም። የፈለገ ነገር ቢሆን የተካፈልከው መንፈስ ቅዱስ ከሆነ በምንም ተአምር እርክሰትን ፕራክቲስ ማድረግ አትችልም። ተላልፈህ እንኳን የማይገቡ ነገሮችን በውስጥ ስታይ የምትሰቃይበት እንጂ ሪሊፍ በፍጹም ከተሰማህ ወይ ጸሎት ያስፈልጋችኋል እና የሆነ ነገር ያስፈልጋችኋል። ምን እያልኳችሁ ነው? የተካፈልነው ነገር እና የሚኖረው ነገር በስነ ስርዓት ስለተለያየ አሁን በእውነት የተካፈልነው እሱ ነው ወይ የሚያስብል ነገር በመካከላችን አለ። በዚህ ምክንያት ደጅ ያሉ ሰዎች ጆሮአቸውን ይዘውብናል። አሁን ብዙ መናገር አንችልም። አውትሪች ላይ መናገር እንዳለብን አምነን ብንንሰብክም ብንጮህም በማይክም በምንም ብዙዎች ጆሮአቸውን ይዘውታል። ጆሮአቸውን የያዙት የምንናገረው መጽሐፍ ቅዱሳዊ ቃል እንዳልሆነ ገብቷቸው ሳይሆን ቀድሞ ስለኛ የሚያውቋቸው ድምጾች፣ ንምምዶች፣ ኑሮዎች አሉ። ይህ ብቻ ደግሞ አይደለም። ከብዙ ሰው ህይወት ይሄ እግዚአብሔርን መፍራት የሚባል
እግዚአብሔርን መፍራት በጣም እኮ ጨዋነት ነው ታቃላችሁ ሳይጸልዩ እንኳን አንዳንድ ጊዜ እግዚአብሔርን መፍራት በራሱ ከብዙ ኃጢያት እንደሚከለክል ልክ ለምሳሌ እንተኛ ማንንም የለም ስትለው ዮሴፍን ፖቲ የፖቲፋር ሚስት አንተኛም ሲል ማንንም የለም ስትለው አይ እግዚአብሔር አለ ያለው ቢን ክፉ ስራ እንዴት በእግዚአብሔር ፊት ሰራለው አለ እግዚአብሔርን በመፍራት ብቻ ከብዙ ነገር እንደምንከለከል ታቃላችሁ ግን አሁን ልክ ምን ነው እህቴና ታልክ አለው ንጉሱ አብርሃምን ሚስቱን ይዞበት ሄዶ ሊያስነውራት እንዴ ወንድሜ ነው አላልሽም እንዴ አንቺስ አብርሃም ያለው ግን ከባድ ነው በአይኖቻችሁ ፊት እግዚአብሔርን መፍራት ስለሌለ እንዳትገድሉኝ ፈራው አለ ሰው fear of god ከውስጡ ሲጠፋ ሰው በስነ ስርዓት እንደሚገል ታቃላችሁ በጩቤ እንደሚወቃ እንዳንዳንድ አማጽ የክርስቲያን አማጽ የሚባሉ አሲድ የሚያስደፉ ማለት ነው በሞተረኛ የነውር ጫፍ በእኛ ሰፈር አሁን በጣም ነው ያለው እግዚአብሔርን መፍራት በራሱ ከሚስት ውጪ ሌላ ሴት እንዳታስብ እንደሚያደርግ ታቃለ አረ ይሄንን ነውርን ሰው ፊት ብለ አየ እግዚአብሔርን መፍራቶቻችሁ በሰው ፊት ስለሚገለጥ በሰው ፊት ላለመሳሳት ትጥራላችሁ እንኳን ጸልየን እንኳን መንፈስ ተካፍለን እንኳን ጌታ ገብቶብን እግዚአብሔርን መፍራት ብቻ እግዚአብሔርን ከሚፈራ ወይም ሃይማኖት አለኝ ብሎ ከሚታሰብ ማህበረሰብ የሚተበቁ ስነ ምግባሮች አሉ። እኛ እነሱን በስነ ስርዓት አልፈናል። በውቀት ነው ብዙ ነገሮች የሚደረጉትና እሱ ብቻ ደግሞም ሳይሆን የሚኮነን ሰው ማነስ የሚኮነን ሰው ብዙ የለም አሁን። ሪግሬት አያረግም ሰው ሪፔንት አያረግም ድንግጥ አይልም። በጣም ልካን ነበርኩም ስሜታዊ ሆኜ ነው ሰው አይልም በጣም ሰው ጠንካራ ነው አሁን ፍልፍት ነውር ሰርቶ ተደብቆም ሰርቶ በቃ በስነ ስርዓት ነው የሚኖረው እና በስነ ስርዓት ሰው ፍጥጥ ብሎ የሆነውን ሆኖ የሚፈልገውን ሆኖ ከዛ ዚም ደግሞ ለድራማ ስለሚመች ቸርች በብዙ ያልተገቡ የህይወት ምልልሶች ስለተሞላን ሰው ሁሉ አይኑን ይዟል ጆሮን እኛ ላይ አጨፍኗል ዘክቷል እና ጌታ ቢረዳን እነዚህ ነገሮች እንዲሆኑልን በእኛ መካከል እንተጋለን ይሄንን ስለመቀጠል ወደ ትምርቱ ሁለተኛው ድሮና አሁን ተብሎ ድሮ እኮ እንዲ ነበር ተብሎ ብዙ የኢትዮጵያ አብያተ ክርስቲያናት መነሻዎቻቸው ላይ ወይም ደግሞ ከ79 እስከ 86 ወይም 87 ብርቱ የሆነ የእግዚአብሔር መንፈስ በአብያተ ክርስቲያናት ነበር ማለት የሚፈራ አንዳንዶች በዛ ጋር እናልፈም ስኪሉ የአንዳንድ ቸርች መሰብሰቢያ አዳራሾችን ጭምር እስኪፈሩ ፕሮግራም በሌለበት ሰዓት ሁሉ አዳራሽ እስኪፈራ ድረስ ድሮ ቤተክርስቲያን ተከበር ነበር እሱ ምንድነው መንፈስ ቅዱስ ነው በእነዚህ ሁለቱ ምክንያቶች የኢትዮጵያ ቤተክርስቲያን ህልውና ስታገኝ ያኔ ባይለ ስላሴ ዘመን ቀጥሎ በደርግ ዘመንና አሁን ደግሞ ባለው አይነት በእነዚህ ሶስቱ መንግስታት መካከል በምን አይነት ጉልበትና አቅም አሸንፋ እንደወጣች ይታወቃል በንጉሱም ጊዜ ያው ታሪክን እናነባለን እንደገና ያልሞ አልሞቱም ታቃላችሁ ብዙዎቹ አሉ በህይወት በንጉሱም ጊዜ የነበሩ በደርግ ጊዜ ሲደበደቡ ሲታሰሩ የነበሩ አሁንም በህይወት ያሉ አንዳንዶች በጥሮታ ቢገለሉም ቸርች እየመሩ ያሉ ብዙ ናቸው በተለይ በምዕራብ ኢትዮጵያና ከዚህ ይሄ ከአምቦን ይዛችሁ ሆለታን ጨምሮ እስከ ዶምቢዶሎ ጫፍ ነቀምት ወለጋ ምራብ ወለጋ ምስራቅ ወለጋን የሚሽነሪዎች በኃይል ተመላለሱበት እንደገና ደግሞ በደቡብ ኢትዮጵያ ምንም የሚታወቅ ነው እና በእነዚህ አካባቢ ላይ በእነዚህ አመታ ምረት አካባቢ ላይ ታውቃላችሁ ለመጀመሪያ ጊዜ መንፈስ ቅዱስ ወረደ ተብሎ የሚታመነውም አዋሳ ህይወት ብርሃን ቤተክርስቲያን 54 ኢትዮጵያ በ1954 አመተ ምህረት ላይ አይ ቲንክ መጽሐፍም ላይ አለ እሱ ያ ቸርች ያለበት ቦታው ላይ መንፈስ ቅዱስ ወረደበትና በዛ ዙሪያ የነበረ ሰው ሁሉ በመንፈስ ቅዱስ እሳት ተለኮሰበት ዘመን ነበር እና ብዙ ቸርቾች ካልቸራቸውን የቀረጹት በመንፈስ ቅዱስ መውረድ ነው በዚህ ምክንያት ፕሮግራም መሪ ቀድሞ አይቆምም መጀመሪያ ሲገናኙ ይጸለያል ይጸለያል ዛ ልብሳን ዛ ተደፍቶ ዛ ተንከባሉ ማሬ ነው ዶክተሩ ከረባቱን አውልቆ ይገባል ተንከባሉ ይጸል አሁን ሁሉም ሰው ተስተካክሎ ነው የሚጸልየው
ድሮ ደግሞ ሰው ተበላሽቶ ነው ይጸልየው እና የሆነ ጌታ እንደነበር ያስተውቃል ጉባኤዎቻቸው ውስጥ ሙቭ የሚያረግ ታንጀብል የሆነ ስራ ነው የሚሰራ የነበረና በሰው ሁሉ ዘንድ ኢቭን የእምነቱ ተከታይ ባልሆኑ ዘንድ የተከበሩ ነበሩ ያውም በህቡ የተንቀሳቀሱ በመንግስት ተፈቅዶ እንደ አይነት አዳራሽ በማይሰበሰቡ ጊዜ በነዚህ ስር የተቆነ ትልልቅ ሙቭመንቶች ነበሩ ታውቃላችሁ እና በዚያን ጊዜ የወርዶ የነበረው የመንፈስ ቅዱስ ኃይል የኢትዮጵያን ቤተክርስቲያን ቅርጽ ሰጥቷት ነበር ቅርጹንም ኮሚትመንት ዲተርሚኔሽን ኮሚ ዋጋ መክፈል መሞት መረገጥ በመንግስት መንትን መገደል በክላሽ ሩምታ መገደል በመሪዎች በብዙ ስቃይ ምግብ እንዳያቀብሏቸው አድርገው አንጀታቸው ተጣብቀው መሞት በስደት በዚህ በጎንደርና በጅቡቲ በኩል በጣም ብዙ የኢትዮጵያ አገልግሎት ስደት ይሄ ሁሉ ሲሆን እየተሰደዱ ያሸንፉ ነበር በህቡ ያገለገሉ ብርቶች ነበሩ ምክንያቱም በመካከላቸው ወርዶ የነበረው መንፈስ ቅዱስ የህይወትን ስርዓት የአምልኮን ስርዓት ሰጥቷቸው ነበር በእነዚህ ምክንያት ነው ጥልቅነታን እየሰጠው አይደለም እየተቆየ ሲመጣ አሁን በቋሚነት የተቀየሩ ሁለት ብርቱ ነገሮች እነዚህ ናቸው ዛሬ መንፈስ ቅዱስ ተብሎ እምንለውና እምንሰብከው ወይ እምንጫጫሁበት አንዳንዶቹ እኮ አባቶቻችን የተወለዱት በዚህ ስራ ነው አሁን አስተማሪ የሚመስሉ የመንፈስ ቅዱስ ግለሰቦች ይሁን ቡድኖች ያሉ ቢመስልም ይሄ መንፈስ ቅዱስ ጄኒውኑ መንፈስ ቅዱስ በኢትዮጵያ ውስጥ በአምቦ የአምቦን ሪቫይቫል ታቃላችሁ እና ኃያል አገልግሎቶችን ያስነሳ የአምቦ የመንፈስ ቅዱስ መውረድ እና ያ የመጽሐፍ ቅዱሱ መንፈስ ቅዱስ የሰጣቸው ደግሞ የህይወት ስርዓት ስለነበር ቤተክርስቲያን በደግነት የተከበበች ነበረች ምንድነው የሆነው አሁን በዋናነት ይሄንን ከዚህ ኮርስ በኋላ ማነሳው ቢሆንም ከተራራ ስብከት ቀጥሎ ስለዚህ በእነዚህ ምክንያቶች የኢትዮጵያ ቤተክርስቲያን ሃሜት ውስጥ ወደቀች ተመስላለች እኔ ግን ከኛ ጉባኤ አንጻር አሳንሼ በትንሿ ዝም ብዬ ባወራ ድርጊት መሰረታዊ ነው በምንም ነገር ልትደብቁት የማትችሉት ኤክስፔክት የሚደረግባችሁ ስለዚህ ዛሬ በዋናነት ማርሹን ጨምር ያለው ሶስተኛ ክላሳችን ነው ተተራራጭ ሁት ገብቻለሁ ማቴዎስ ላይ ማለት ነው እና ግን ዛሬ አንድ ነገር ላይ በጣም አተኩሬ ማውራት ፈልጋለሁ እግዚአብሔር መንፈስ በመካከላችን በጣም አለ ዞር ብላችሁ መንፈስ ያስተምራል ብሉት መንፈስ ቅዱስ ያስተምራል ንገሩት ዛሬ ሶስተኛ ቀን ነው ንገሩት ከድርጊት ጋር ትገናኛለህ ብሉት በድርጊት ምክንያት የጌታ እንደሆንክ ደግሞ ለምድር ትገለጣለህ ቤተክርስቲያን በዚህ መልኳ ይመለሳል ንገሩት ባካችሁ ለኔ ብቻ ሳይሆን ተነጋገሩ ጎን ጎን ላይ ያላችሁ ቤተክርስቲያን ወዟ ይመለሳል ማዕረጓ ይመለሳል ድርጊቷ ይመለሳል ጨዋ ሰዎች ይሞላሉ ጌታን የሚወዱ ጌታን የሚፈሩ በጽድቅ የሚኖሩ ጌታን የሚያስከብሩ በጎ ህይወት ያላቸው ሌላውን በጥሩ ህይወት የሚጠሩ የህይወት ሽታ ያላቸው እግዚአብሔር የሆነ ማዓዛ ይቀይራል ይሄን ማዓዛ አየር ላይ አይደለም እናንተ ላይ ይቀይረዋል እላይ ያላችሁ አሜን ትላላችሁ ታች ያላችሁ ተረኛ ነን በሉስቲ ባካችሁ እግዚአብሔር ይሄንን ሲዝን በዚህ በቀል ያስነሳናል ከተማራችሁ አይቀር ይሄ ኖርማል ክላስ አይሁን ከመጣችሁ አይቀር እንደው ምሽቱን በሳምንት አንድ ቀን አይሁን እንደዚህ ይሁን ወዝ የሚያስመልስ ጠረን የሚያስመልስ በተግባር ክርስትናን የሚያሳይ ተግባራዊ ህይወት የሚጠይቀውን የትኛውንም ልምምድ እንደገና ለምን መሰላችሁ እነዚህ አንደኛው ህይወትን የማይጠይቅ ትምርት ቆመ I receive it ብቻ የምትልበት ማለት ነው ከዛስ ከጎን ካለው ጋር ተጣልተቶታል አየ እንትንህን ዲማንድ አያረግም ላይፍህን አይጠይቅም ትምርቱ እንትንህን ነው የሚጠይቀው የሆነ አበድ ያለ እዛ ካምፕስ የተፈጠረ ብደት አይነት ማለት ነው ከዛ ሰውም አይጠይቅም ህዝቡም አይጠይቅም አሁን እኔ ምን አገባይ ልዳን እንጂ የሚል ሰው ብዙ ነው አሁን ሰው ተስማምቶ አይኑን ጨፍኗል አሁን ታቃላችሁ እኛ ተስማምተን አይን ለመግለጥ ነው ጥረት ያደርግን ያለ ነው እንጂ ሰው ተስማምቶ አይኑን ጨፍኗል
ስለዚህ በአብዛኛው እነዚህ ምንሰበካቸው ትምህርቶች ህይወታችንን ስለማይጠይቁ ማን እንደሆንክ አግብተሃል ወይ አጭተሃል ወይ አንድ ሰው ያቀም እሱ ብቻ አይደለም እንዴ ቻርጅ የሌለው ሰው አለ ጠያቂ የሌለው የት ነህ ቢባል እዚህ ነኝማ ይል ሐላፊነት ማይስ ሐላፊ የሌለው ሚገስጸው የሌለው ሚቆጣው የሌለው ሚመክረው የሌለው እንደ ልቡ የሚኖር ሲፈልግም ይበላ ካልፈለገም አይበላ የሆነ ቀን አይጾምም ግን አሞት ከሆነ ምግብም አይበላ ጾም ግን አይደለም የሚያዘው የሌለው የፈለከበት ቦታ የሚውል ከዛ ደግሞ የሆነ ቀን ማይክ ይዞ ዋና ሰው ታቻገር ወቦለይሶ ማል ሲወይ ነገር ውስጥ ምን ይሻላል ማለት ነው በግሪክ ማለት ህዝቡ ማይጠይቅም አንተ ማጠይቅም አንድ አገልጋይ ሲቆም ህዝብ ያቃል እኮ ኮሃላ እከሌ የምትባል ሚስት አለችው ልጆች አሉት ህይወቱ እንደዚህ ነው ይታወቃሉ እነዚህ የመጽሐፍ ቅዱሶቹ ይታወቃሉ አሁን ግን ጠያቂም የለም የቶነ እንደሆነ አይታወቅም በዚህ ምክንያት ከበጋ ስለማይወል ስለማያመሽ በግበክ ስለማይሸቱ ለበግ ጉዴላቸው አይራሩ ተፈልጉ ይናገራሉ የሆነ ቀን ደግሞ አንተ ተጋር መስታበቃ ወክለው ሚዲያ ላይ ቆማሉ ግሬ ገባል ወክለው አንተ ደግሞ ምን አይነት ክፍተ ምን ይያልኳችሁ ነው የሆነ ተሳከረ ነገር ስለሆነ ያለው ስለማንም ስለህይወቱ ቢጠይቀውም የለም እና እድገት የሚመስለው ማለመጠየቅ አለመጠየቅ የሚመስላችሁ ያሉ ያደጉ ማለት ነው የቸርች መሪ ከሆንክ ራስ ሜንቶር ያስፈልጋል ኮች የሚያረግህ እንኳን አጠገብ ባያስፈልግህ ስትወጣ ስትገባ ሄናርክ አቀብለው ቋስ በያ ቢያስ ባመት አንዴ ባስ ሜንቶር የሚያረግህ እኛ ተጣጥረን እኔ አንድ በጣም የማይገባኝ እነት ይሁን እሽት ባላቀን በተማርክ ቁጥር አለቃ ተቀነሳለ ይላል ሴኩላሩ ዓለም ላይ እዚ ደግሞ ሳትማር ነው ከዛ አድገት ይመስላል ያ ሰውዬ እዛ ያገለግላል እና ምስቅልቅሉ በጣም ብዙ ስለሆነ እንዳው ማቴዎስ የተራራው ጮኸት ኢየሱስ ያን ጊዜ ጮክ ካለ እኛ እንዴት ነው ምን ሆኖ ማለት ነው እንዴት እንጮህ ቆይ ይሄ ስብከት የጮኸት ስብከት ስለሆነ እና ምን ይያልኳችሁ ነው ህይወትን የማይጠይቁ ስብከቶች በጣም ብዙ ስለሆኑ እንትን ነው ሽቶ ገላ ላይ እንጂ ጫቋራክ ውስጥ አይገባም እላይክ ላይ የምትረጨው ሽቶ እስከ ገላክ ነው እስከ ጨርቅህ ነው እነተኛ ጠረን ከልብስ አይደለም መነሻው ከውስጥ የሚወጣ ነው ከውስጥ የሚወጣ ደግሞ እንዲሆን በትክክል የተማርነውና የተካፈልነውን ይሄን መንፈስ ማናገኘው ከሆነ ተግባራዊ ምላሾቻችንን የማይጠይቅ ከሆነ መንፈሳዊ ዓለም ምንድነው እናረገው መንግስት ወታደርነት ቅጥራው ወጥቶ ሰብስቦ ቱታ አልብሶ ጸጉር ላይቶ የሁሉንም ቱታ አልብሶ አንድ አይነት ከስክስ ጫማ ወታደር የነበራችሁ ታውቃላችሁ እኩል ቁጥር ይመጣል ዝም ብለ ነው የምታረገው ልክ የለውም ሁሉም ልክ ነው ቱታ ልክ የለውም ሁሉም ልክ ነው ምላጭ ሲመጣ አይኔ በቶፓዝ ነው ምላጫው አይባልም የቀረበልም አንድ አይነት ያረጋቸዋል ሲጨርስ ግን ትሬሊንግ ወስደው ዋክተው ተለማምደው ሲጨርሱ መንግስት ሲለቃቸው በሉ ወደ ቤታችሁ ሂዱ አይላቸውም አንድ ነገር ኤክስፔክት ያረጋባቸዋል እንኳን እግዚአብሔር እኔ እናፍቃለሁ እናንተ ላይ አንድ ነገር ስትወጡ ከነዚህ ትምህርቶች ኮርሶች በኋላ አንድ ተጨበጠ የህይወት ለውጥ ስለዚህ ሰይጣን በጣም ተሳክቶለት የብዙ ሰዎችን ህይወት በጤናማ እንዳይታይ አድርጎ እንደገና ደግሞ እኛን ባዋጣናቸው ያልተገቡ ልምምዶች ምክንያት ከባባድ ወንጀሎች ግፎች ሌብነቶች ጉቦች እንደ ልብ እንትን ማድረግ ማጉረስ የሚባል ማብላት ማይም ኖርማል እኮ ነው ብዙ በጣም ኖርማል የሚመስሉ ነገሮች በስተውብን እነሱ ውስጥ ነው ያለ ነው ተቻችለን በዚህ ምክንያት ጥሩ ህይወቶቻችንም ጥሩ ጠረናችንም ወደ ምድር ላይ ስላልወጣ ዛሬ ቤተክርስቲያን እመኑም አትመኑም ከብንት ኖሮ ድርጊቷ ከተገለጠው ህይወቷ የተነሳ ተሰደባለች ከሁሉ በላይ ግን መንፈስ ቅዱስ የቤቱ ባዳ መስሏል ስለዚህ በዚህ ቀን ላይ ከዚህ ቀን ጀምሮም እንደገና ስትረስ አድርጌ ማስተምራችሁ ከተግባራዊ ህይወቶቻችን ጋር የተያያዘ ነው እኔ አንድ እመመዝንበት አገልጋይ እንደሆነ በመድረ ማቀው ጤናማ ህይወት ከዛ በኋላ ይሄ መሰረታዊ ነው ምንም ችግር የለም ብዬ
ጸጋው ይስራብህ እንጂ አይባልም። ታግባር ጠይቃለሁ። ቢያንስ በእኛ መካከል ሲመላለስ ማየት አለብኝ። ሚስቱን ወዶ ነው የሚኖረው ወይስ ደብድቧት ነው የሚኖረው? ሌላ አማራጭ አስባለሁ ወይስ አስ እነዚህ ሲመላለስ አይደል የሚታየው? ሲኖር ልቡ ከዛ እግሩ ነው ከዛ ነው ማለት። የትኛውም የአገልግሎት ሹመት ጢሞቴዎስ 3 ላይም ሲናገር ለታ ጢሞቴዎስ ላይ እንደዚህ ነው የሚለው፣ ተግባር ፍሬ ከዛ ይሁንና ሹሙ። የታመነ የሆነ እንዳገኘው መጠን ሹመው አይደል የሚለው። የታመነ እኮ ማለት ፕራክቲክስ የሚያደርገው ህይወት፣ ተግባራዊ ህይወቱ ለሹመት ይሆናል ወይ ብሎ ተግባራዊ ህይወት ዋና ነበር። አሁን እንደነገርኳችሁ አንድ ሰው አጋንንት ያስወጣ እንጂ ምንም ቢሆን ጥያቄ የለም። አሳክቶ ያውራ እንጂ ምንም ቢሆን ጥያቄ የለም። ስለዚህ በጥሩ ስነ ምግባርና ህይወት የታነጸ ምልልስ ስለሌለን የእርሱ ለመሆናችን ምናልባት ስንዘምር ወይ ስናወራ ካልሆነ በስተቀር አናስታውቅ። ጌታ ኢየሱስ እንዲህ አለ። ስብከቱን ሲያጣምሙ ንግግሩን ያላለውን አለ ሲሉ ከመንግስት ሊያጋጩት፣ ከቄሳር ሊያጋጩት፣ ከምኩራብ አለቆች ሊያጋጩት ብዙ በጣሩ ቁጥር አንድ ጊዜ ለደቀ መዛሙርቱ እኔ አሁን ስለኖርኩት ኑሮ የሚከሰኝ አለው ያላቸው። አየህ፣ እንዲህ ለማለት በጣም በህይወት ትክክልን መኖር ይጠይቃል። ስለኖርኩት ኑሮ የሚከሰኝ አለው ወይ? ከንግግሩ ይከሱታል፣ የኖረውን ግን ሊከሱት አልቻሉ። ኑሮው የህይወትን ደረጃ ሰቀለው። ኢየሱስ የኖረው አይነት ኑሮ ማለት ሲናገር እንትን ሊል ነው ይሉታል። እንትን ሲል እንትን ሊል ነው፣ ይኸው ህዝቡን ከምኩራብ አስወጣ እንዲህ አረገ ብለው ራሱን እንዲህ ብለዋል ይሉታል። የኖረውን ኑሮ ግን ሊቃወሙት አልቻሉ። ኑሮ ከንግግር ይልቅ ነው። ስለዚህ አይናችን ተግባር ላይ መከፈት አለበት። ስለዚህ ዛሬ ዋና መልእክቴ ይሄ ነው። ዋናው ርዕስ ዛሬ መልካሙ መልካሙ ስራችሁን አይተው፣ የዛሬው ገዢ ርዕስ ይሄ ነው። ከቁጥር አንድ አይደለም የጀመርኩት፣ ሳምንት ከቁጥሩ አንጻር ቀጥላለሁ። ዛሬ ግን የመግቢያውን የመጨረሻ ሐሳብና ወደ ቁጥሩ ምገባበት ጊዜ ነው። ዋናው ርዕሴ መልካሙ ስራችሁን አይተው እቺ። ከዛ ደግሞ ምንም ጥያቄ የለው፣ ወደድክም ጠላህም ክርስቲያን ከሆንክ ተግባር ይፈልጋል። ተግባር የሚገርመው ይሄ ስራችንን አይተው የተባለው እነዚህ ደጅ ያሉ ሰዎች የማያምኑ ሰዎች ለነሱ ነው የተነገረው። ማን ለኛ ተነግሮ እነሱን እንድናስብ የተነገረ ቃል ቢሆንም ኢየሱስን የሚያክል አምላክ ሰው ሆኖ ስጋ ለብሶ ተወልዶ ከድንግል ማርያም ማህፀን ወጥቶ የሆነውን ሁሉ ሆኖ ተሰቃይቶ ያን ሁሉ አድርጎ የተፈጸመውን መዳን ባልተገቡ ስራዎቻችን ምክንያት ሰውን ልናሳጣ እንችላለን። አሁን ይኸው መዳንና የደህንነት ስራ የሄደበትን መንገድ ይሁና ከዛ ስራ ምን ያገናኘዋል? ርቀቱ በጣም ሩቅ ነው፣ ግን ይገርማቸዋል፣ በጣም ሪሌትድ ናቸው። ደህንነት የተሰራ በክርስቶስ ያለ ፍጹም እውነት ሲሆን ሰው ወደዚህ እንዲመጣ ይሄንን እናንተ ላይ ይፈልጋሉ ይላል ኢየሱስ። በተራራው ጩኸቱ ወይም በተራራው ስብከቱ በዋናነት ያነሳው ጉዳይ መልካም ስራ፣ ተግባር፣ ህይወት፣ የሚተገበር ህይወት፣ የሚኖር ህይወት፣ የቀን ተቀን ልምምዶች በጣም ትኩረት እንድናደርግ ኢየሱስ ክርስቶስ የሚድኑ ነፍሳትን በሙሉ እንዲመጡ የተደረገው ወይም መዳንን እንዲቀበሉ የተደረገው በእኛ በጎ ስራ በኩል መሆኑ ምን አይነት ብርቱ ኃላፊነት እጃችን ላይ ወድቋል። ስለዚህ ሰዎች እንዲድኑም ወይም እንዳይድኑ መንግሥተ ሰማይ እንዲገቡም ወይም እንዲሰናከሉ ልናደርጋቸው እንችላለን። ኦብቪየስ ግልጽ ነው። የእግዚአብሔር ቃል እንደሚናገር
አይገርማችሁም? ክፉ ለመመደህ ሰውን ከመዳን ካጎደለው ማሰናከያ ከሆንክ ብሎ ማቴዎስ ላይ በጣም መጥቀስ የሚከብደኝ የሆነ ድንጋይ ላይ አስሮ የሚለው ቃላል እሱ በጣም ብርቱ ሀሳብ ነው። ሌላ ሀሳብ ሌላ ርዕስም ቢኖረው ግን ከዚህ ጋር ይያያዛል። በጥሩ ስነ ምግባርና ህይወት የተሞላ ምልልስ ከሌለ ሰው ምንህን አይተው ወደ ማን ይመጣሉ? እንዳውም ሲናገር እግር አጠበ ዮሐንስ 13 ላይ የሚደረገውን አደረገና እንዳውም ተዝላችኋል የኔ እንደሆናችሁ በምን ያውቋችኋል? በፍቅራችሁ የማን እንደሆናችሁ ይላል። አሁን ተመልከቱ፣ ጌታ እዚህ አለ፣ ከዛ ፍቅር እዚህ ጋር አለ። እኔና ሐናኤል፣ እኔና ምስክር፣ እኔና እዮ ስንዋደድ ተዋደዱ አይልም ለካ ሰዎች። ለካ የሚሉን ምንድን ነው? እነዚህማ የማን ናቸው ይባላል። ቶታሊ ተግባራዊ ህይወቶቻችን የተያያዘው ከጌታ ጋር ነው። እመኑም አትመኑም፣ ይሄ ዛሬ ለብዙዎቻችን የንስሐ ምሽት እንደሚሆን ተስፋ አደርጋለሁ። በእውነት አቀርቅራችሁ አትወጡ። የእግዚአብሔር ጸጋ ቀና ያደርገናል። አሜን ትላላችሁ? ምን እያልኳችሁ ነው? መዳን፣ መለኮት፣ ሰማይ እዚህ አለ። እዚህ ጋር ደግሞ ምልልስ አለ። ከዛ ከምንመላለሰው ምልልስና ከሚኖረው የህይወት ስርዓት ተነስተው ሰዎች ጌታን ያገኛሉ፣ ይድናሉ፣ መንግሥተ ሰማይ እነሱ ይሆናል። ይህንን የሚያክል ብርቱ የመዳን አገልግሎት ተሰርቶ ሲያበቃ በእኔ ተግባር በኩል መምጣቱ ግን ከባድ ነው። ይህን እንድትሰሙ ይፈልጋሉ። የእኔ ተግባር ሰውን ሲኦልም እንዲገቡ መንግሥተ ሰማይም እንዲገቡ ያደርጋቸዋል። ባይዘዌ መሰናከል እንድንሆን ብቻ አይደለም፣ ሶስት መሰረታዊ ነገሮችን አስቀምጬላችሁ ነው መጨረሻው መልእክት። ስለዚህ ምን ያክል ተግባሮቻችን ሰዎች ስለ ጌታ ያላቸው ነገር ጋር የተያያዘ እንደሆነ በጣም እንድታስተውሉ ፈልጋለሁ። ከዚህ ማታ ጀምሮ በልጆቻችሁን አንሱና ጌታ ይረዳኛል በሉ እስቲ፣ ለተግባሬ ዋጋ እሰጣለሁ በሉ እስቲ። ይሄ ይውላችሁ የእናንተ ኪሎ የምትለኩበት የንግግር ክህሎቶቻችሁ እላዮቻችሁ ላይ የወረደው ሙታንን የሚያስነሳው ጸጋ ሳይሆን ያ የክርስቶስን ጠረን የምትኖሩበት የጠረኑ ልክ እናንተ ማን እንደሆናችሁ ይናገራል። እሱ ብቻ አይደለም፣ ለሌላው ለመዳናቸው እናንተን አይተው የሰማይ አባታቸውን እንዲያከብሩ ጤነኝነትን አይተው ባይዘዌ ከህይወት አልፈን ወይም ከተግባሮች ሁሉ አልፈን ስነ ምግባር በራሱ እንኳን ህይወት ስነ ምግባር በእግዚአብሔር ቤት ዋጋ አለው። ማለት ስትወጣ ስትገባ፣ አንድ ጊዜ እንግዳ መጥቶ ነው ዞር በለኝ ስል አልነሳም ስትለኝ ማለት ነው። ሰው ሰላም ሲል ሄይ የት ነበር ማቀ ስትለው፣ ይሄ እኮ ይኸውልህ ጥቅስ አይደለም ስነ ምግባር ነው። ጎንበስ ብለህ ሰው ሰላም ማለት አክባሪ መሆን፣ እንዴት ዋላችሁ፣ ደህና ማለት። አሁን ብዙ ሰው ይሄ የድሮ ነው የሚመስለው ዘመናዊ ይሄ ምናምን የሚል ነው። ይሄ ሰውን በትህትና ማናገር፣ አክብሮ ብድግ ማለት ይሄ ስነ ምግባር ነው። ስነ ምግባር እንኳን ሰውን ወደ ጌታ እንደሚያመጣው ታውቃላችሁ? እንኳን ህይወት ስነ ምግባር ከቤት የተማር ነው፣ ከብሔረሰብ የተማር ነው፣ ከየአገሮቻችን የተማር ነው። ያ ካልቸር እንኳን ሰውን ምን ማለት መሰለ፣ ክርስትና የተሰፋው መልካም የህይወት ምልልስ ላይ መልካም ጠረን ላይ ነው። ውስጡ ያለው እውነት ሰማይ ምድር የመጣበት ነው፣ እኛ ደግሞ ሰማይ የገባንበት። መንገዱ ግን ይሄ አየህ፣ እንዲህም አትሰበከው ከሆነ እምትዘምረውና እምትጸልየው እምትናገረው ብቻ ይሆንና ምላስ ላይ የቀረ ምልልስ ይሆናል። ክርስትና እግር ላይ የሚመጣ ብርቱ እምነት ነው። ተግባራዊ የህይወት ልምምዶቻችንን በኃይል ይጠይቀናል። ይሄ ብርቱ እምነት ደምስሬ እስኪገተር ሰብኬ አውቃለሁ፣ ጮኬ አልቅሼ ሰብኬ አውቃለሁ። ይህን መዳን አይገርማችሁም? በተግባሬ በኩል ለካ ምስኪን ነው። ባልተገባ የህይወት ምልልሴ በኩል አኮስሰዋለሁ። ኮስሶ ሳይሆን በባባይት ሰልፍ የእኔ የህይወት ልምምዴ ሰዎች ከዚህ መንፈሳዊ ዓለም ጋር ኮኔክት እንዳያደርጉ እንደ መሰናክል ይሆናል። አምላክ ራቁቱን ተሰቅሎ ያዳነውን ህዝብ እኔ ጥሩ ጅንስ ለብሼ አሰናክለዋለሁ ማለት ነው። ስለዚህ አንደኛ ይሄ መልካም ህይወታችን የተፈለገበት ምክንያት ስለሌላው ህዝብ ውጪ ስላለው ህዝብ ሲባል ሶስት መሰረታዊ ነገር ናቸው። እነሱን ስነት አሳያቸዋለሁ። ውጪ ስላለው ህዝብ ሲባል የምንኖረው ህይወት በጣም የዳነ መሆን አለበት።
ኢየሱስ ክርስቶስ ይሄንን ትምርት ያስተምር በሙክራብ አለቆች በሰዱቃያንና ፈሪሳውያን ሞኖፖል የተደረጉ ብዙ ነገሮች ስለነበሩ የሰው ህይወት ወይም ሶሻል ላይፉ በጣም ምስቅልቅሉ ይወጣ ነበር። በዚህ ምክንያት ሰው ይገደላል፣ አመነዘረ ተብሎ እንትን ይባላል። በተለያየ ጥቅም ምን ማለት ነው? ማህበረሰባዊ ህይወቱ የተቃወሰ በነበረበት ዘመን ነው ኢየሱስ በስጋ የተገለጠው። ይሄንን ማህበረሰብ ነው ይሄንን ትምርት ያስተምር የነበረው ሰው። ባለፈው ሳምንት እንዳትረሱ ይሄንን ለማፍራትኛ ስነ ምግባር ትምህርት ታር መማር ያለብን መጀመሪያ የርሱ መሆን ላስት ዊክ ትዝላችኋል። እኛ ይሄንን በጎ ህይወት እንድንኖር የምንበረታታው እኛ የገባንበት መንፈሳዊ ዓለም አለ፣ የሆንንበት የተደረግነው በውስጣችን የተወለደ ማንነት፣ የታደሰ አይምሮ፣ መንግስተ ሰማይ የገባ በክርስቶስ ከአብ ቀኝ የተሰወረ ህይወት ኖሮናል፣ ተከብረናል። እግዚአብሔር ይባረክ። ዛሬ አንድ ነገር ብንሆን የማናፍርበት ስፍራ አለን። ይሄ ለኛ ብቻ ሆኖ ሲያበቃ እነዚህን መንፈሳዊ ህይወት ለመኖር እኛ መብት አለን። ቢያንስ አሮጌው ሰው ከውስጣችን ተሰቅሎ አዲስ ሰው በውስጣችን ተወልዷል። ይህ የተወለደው አዲሱ ሰው በባህሪው የሚሰራው በጎ ነገር ነው። የተፈጠር ነው ይልና ምኑን ስራ? መልካሙን ስራ ለማድረግ አሁንም ስራ ነው የሚለው ተግባር። ያም ተግባር ምን አይነት ተግባር? መልካሙ ተግባር። ይሄ ተግባር የእርሱ የመሆንህ ማሳያ ነው። ይሄን ከማለቴ በፊት ግን በመጀመሪያ በመልካም ስራ መሞላት ያለብን በዙሪያችን ስላለው ማህበረሰብም ሲባል፣ በዙሪያችን ያለው ማህበረሰብ ፍጥረታዊ ሰው ይጠይቃል። ስትነግረው መጀመሪያ ያያል። እውነትህን ነው ትላለ። እኛ ያኔ በበራልን ጊዜ ብርሃን ባረፈብን ጊዜ ስናወራ ኢየሱስ ያድናል ስንባል ተግባሮቻችንን ያውቃሉ። እንትና እኮ ሌባ ነበር፣ ኧረ አሁን አይሰርቅም ይላሉ። አየ ከሰበክነው ጥልቅ ስብከት ይልቅ ይህንን ብዙ ጊዜ ነግሬያችኋለሁ። እንደዚህ ታስሮ እኛ ከተማ ላይ ሌባ የተባለው ያ ፓስተር ይገርመሃል፣ ጥሩምባ ይዞ ወጥቶ ጮኋል። ጥሩምባ ይዞ ወጥቶ ከዳነ ሰው ይልቅ ምን አይነት ሰው እንደነበረ አውቀው የዳኑ ሰዎች ነበሩ። ወይኒ ቤት የገባ ሚያስቸግር ይሰርቅ የነበረ በአደባባይ ታስሮ ይገደል የተባለ ሰው አሁን ደግሞ ጨዋ ሆኖ ስርዓት ይዞ አቀርቅሮ ጌታን እየሰበከው ሲወጣ ሲገባ ሲያዩ እውነት ነው ተቀይረዋል አሉ። ከስብከታችን ይልቅ ያሳመናቸው ተግባራዊ ህይወቶቻችን ናቸው። ስለዚህ ደጅ ያለ ማህበረሰብ ከንግግር በላይ አንተን ይፈልግሃል። እንዴት እንደምትኖር ከእናት ከአባት ጋር የምትኖሩ እናታችሁን ዘግታችሁ የምትኖሩ አባትህን ገንዘብ አንጣ ብለህ ሸሚዝ የምትይዙ ይዘ ስታበቃ እዚህ መጥተ ጌታ ይባረክ ስትል ማንን ነው ያልከው? ይሄ አባትህ መቼ ወደ መንግሥተ ሰማይ እንደሚመጣ አንተ ታውቃለህ። ስለዚህ ከዳነው አዳዳንና ከተሰራው የደህንነት ስራ በላይ ወደዚህ የደህንነት ስራ ኢንዲኬተሮቹ ላይፍ ናቸው። ህይወት የምትጠቆመው በህይወት ነው። ኖሯል ወይ? ተቀይሯል ወይ? ስለዚህ እነ ጳውሎስ ሲሰብኩ የሚያስይዙት ህይወታቸውን ነው። አስቀድሜ ተሳዳቢና አንገላች የነበርኩ አይልም። ለምን ነው የሚያነሳው? አሁን አይደለሁም ነው። ይሄ የገባብኝ ወንጌል ተግባሬን ቀይሮታል፣ ውሎዬን ቀይሮታል፣ ስራዬን ቀይሮታል። እንደውም ልንገራችሁ ከኃጢአተኞች ምንኛ ነበርኩ? ዋና ነበርኩ፣ አንገላች ነበርኩ፣ ተሳዳቢ ነበርኩ ይላል። ለሃይማኖቴ የቀናው መስሎኝ ብዙ ሰውን አጎሳቁል ነበርኩ ሲል አሁን ጴንጤ ሆኛለሁ ብቻ ሳይሆን ያለው ድኛለውን ወይም ምህረቱ ነካኝን ከህይወቱ ለውጡ ጋር አየሁ ይዞን የሰበከ ፔሪ ከኔ ጋር ናችሁ። እስቲ የህይወት ለውጥ በሉ። እስቲ የህይወት ለውጥ ምን ማለት መሰለ? እኛ ታረቁ ብለን የምንጮው በአፋችን የገባ ስም ኢየሱስ የሚባል በልባችን የሞላ እሱ የምንሰብከው ሰው አለ ስብከት ስለማያምን የእግዚአብሔር ቃል ሲሰበክ ሰው በውስጡ ይፈጠራል። ከዛ አለ ሰባኪ ማን አምኗል እንደሚል ኢሳያስ ላይም እንደገና ደግሞ ሮሜ ምዕራፍ 10 ላይም እንሰብካለን። ሰው ሁሉ ግን ስብከት ሰምቶ ሳይሆን የሚመጣው ግብርህን አይቶ ነው። እንዲህ ነው የተደረገው። የሚሰበከው ወንጌል፣ የሚጮኸው ኢየሱስ፣ የሚታየው አንተ ነህ። ወንጌል እንዲህ ስለተደረገ አሁን ከባድ ነው። አሁን የምሰብከው የምርጫ ጉዳይ የዝንባሌ ጉዳይ ሳይሆን
No way. Kazi uchi mengeri. Kani karna chu? Selezi zari besne srat. Ndi tatalal fe nagarachin nasta kaklal. Ekziaber yende ganam lakno. Ja chunan sunna anta yende ganam lakne balut. Yende gana anor illahallo balutsti. Anor allo balut. Anor allo. Bazura esla allo sawoch anor allo balut. Min maret masale. Ihe lalam manesau concerned mohonin mita yikal. لازينو بالي نامي سيت تالا ليش فيت متارة تري لبعد كافة سيلون دايدا غموض ما نتنا أنت مهني ثابت قبته ترسال إننا سواك تلال لبعد ثقبار كأنك غريلك نو يوم مود داچو أغريل جوتش منون يم مات منون يم هاغري أهوني أتاچو يتو بيا بيت كريسيان زم بيجي ساي غود دلو سبكة تايم سلنجم بعينة تالا عندنا سون دام كيوتيوب لاي كتيل كمن عمل أورجو تكتاتي سبكا سنتاتي كالا نو هولو نجر جوجل على وجه جوجل جوجل على اشنجن كيت تاور تاتل هواتن كيت داولو تارغون سو نيما تايتل رغو بك علي بكوساي هون بهيوتا بكولو اندى زي هونزاري اندى جداساي هون امنا سالفن دبريجن دنون اكزيابر تاريك اشنجي كايجرو أنا أتمنى أن يكون سلازي دجي على سو بهي وتبكول بس بكتبكول سايون بهي وتبكول المتال هيوته ما سايجانو سلازي تكأيرا تكبار أي هيوت كأمان كدانا سو يتبك بمن رون تقال له جيتا يود دال بلا كمت سبكة ولك كهاني الجاسة تقدر سبكة هون إندي نتدرّج وانجيل، يا وانجيل، إجر تكبروا هنو، مالت سلطتنا، سلطعشنا، سلكدرسنا، كم سبكوا بلاي، أمك كدرسوا يجوار، إنداي مسله، إم يا اللهم، يا يالله، بمسمات بتشابي هون، هولو ميما تنبّر، يا المدّوت عيتهونو، عيتهو يقرّو بزوناتشو، إزكا زمرو تشاتن، شطواتشو يقرّو. يال تقبل ممرو تشاتين عيتو يك أروه علو بزي مكنيات بزو واقع عيسد ومعه وش دار له سو دانه هل دانه متى هل متى they don't care سو كنت واردلم سو سنورا سلزي وشي سلالو مهابرسب بتعام نقوم هون على باتشو كني قارناشو سرابوتا سمعشو مان يهون مان ميلوش تمرتبيت تغباراچو يا ورالو كرايستن علو يترن شتا يتغبار شتا يتغبار سوس زيابر يبارك حاطياتن نوير نو يميل عراني انصار يميل بمحبر سمقاكل تسبسبو اكني ليبانو سين تسبسبو يمايفرد صدقن يمينور انتنا تنستو إيهي بيهر كفونو سين يعني بيهر ودوه منور تكبر تكبر من اللف إيهي يمعن نم آف زم يا سينيال كان نغقري لك نو خيوات خيوات انجن نتواب وقت بان نغقر بكل نو أجين تاكني على الله منتنو منتنو تغيرين تول قبطو اتشوال ملو نغر سلزي إيهن نم ياكل مدان إيهن بيت قبطو اندس كناب دارغون سيابكا لا سوغني هيدو بزي بكل سايون بتكبار ايوتاچن بكل بت انا ما ايوتاچن بكل نو وداجوچوي اندا هاجر يطفاو سماچن يميدنو ليلا تقاراني بمصاف سايون تككلن بمنور نو نورو ماننم سو جورو ييزال انجي عينو ما يازايچلن يتايال تكبار يتايال بنصدق منور يتايال يهم ما يتاي كونه دگمو لكريستنا تككلنيا واغا ييسطه ادل ሁለተኛ ተኛ መልካም ስራ ምን ሰራበት ምክንያት የርሱ ስለሆነ እኔ እቺ የኔ ጩኸት ናት እኔ በጎ ለመሆን ተጣጥሬ ሳይሆን በውስጤ የገባብኝ መንፈስ የምን መንፈስ ነው ነው የበጎነት መንፈስ የተቀበልኩት ህይወት እንድኖር የሚያረጋኝ ይሄንን ነው مالت صدق اتچي
ኃጢአትን ልኖር አልችልም። በቋሚነት የገባብኝን ነው መሆነው። ተግባሬ የገባብኝን ያወራል። እኔ ሳይሆን የምወደው የገባብኝ መንፈስ የምን መንፈስ ሆነ ነው? የፍቅር መንፈስ። እማላመነዝረው የገባብኝ መንፈስ የአመንዝራ መንፈስ ስላሉ ነው። ኤፌሶን ምዕራፍ 5 እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ስሙ በደንብ አሁን። እሺ። ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የማዓዛ ሽታ የሚሆነን መባና መስዋዕትን አድርጎ ስለናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ስሙ መስዋዕቱና ፍቅር ምን ያገናኘዋል? ቀድም እንደሰበኳችሁ ማለት ነው። ቁጥር 3 ለቅዱሳን እንደሚገባ ግን ዝሙት ግን አንድ ገማት ግን ካለ there is something አይደለ? ግን ካለ አንድ ተቃራኒ ነገር ሊቀጥል ነው ማለት ነው። ለቅዱሳን እንደሚገባ ካለ በኋላ ተዋደዱ ነው የሚሆነው። ግን ካለ ተቃራኒ ይሆናል ማለት ነው። ምን ማለት መሰለ? ተቀደሰ ተቃራኒው መኖር ከጀመርክ የሆነ ነገር ሆነ ነው ብሎ ነው የሚያወራው። ቀጥላው ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። እሺ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሆኑ። እሺ። ይልቁን ምስጋና እንጂ። እሺ። ይህን ወቁ ስሙ። ይህን ምን በሉ? ግልጽ ነው። ቀጥል። አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ቆይ ስሙኝ። የት ያለ ሰው ቢሆንም ይህንን ይጻፈው የት ላለ ሰው ነው? ቴንክ ዩ ቸርች ላለ ሰው ነው ይጻፈው። ዋናው መዳኔ ነው ብለህ መዳኔ ገረመኝ ብለህ መዘመር አትችልም ነው። ደህንነት ምን የምታደርገው ነው? የምትፈጽመው ነው። ድኛለሁ ብለህ የዳንን ሰው ተግባር ማትወር ከሆነ የምን ልጅ ነህ እያለ ያለው የሲኦል ልጅ። በጣም ይቅርታ አድርጉልኝ። ሲልድነህ አንተ ላይ እንትን ቢገ ዋናው መንፈስ ድኗል። ይሄ ሰውነት ቱታ ነው። ማን ነው ቱታ ያደረገው? እስቲ ያውልቀው። ቱታ ከሆነ በሰውነቴ ማንን እንዳከብር ተጠርቻለሁ? ይሄ ሰውነት የማን ማደሪያ ነው? የቅዱሱ መንፈስ ማደሪያ፣ የበጎ ተግባር መገለጫ እቃ እንጂ ይሄ አንዴ መንፈስ ሲልድ ነው ታትሟል። አንዴ ተወልደሃል ከተወለደ በኋላ ብለው ሎጂክ የሆነ ነገር ያቀርባሉ። ወልደሃል? አዎ። ከወለድክ አሁን የፈለገ ቢሆን ልጅ ወደ ማህፀን ልመለስ ቢል ይችላል? አይችልም? ይችላል። ሎጂክ ነው። ከዛ ሎጅ በስክሪፕቸር ቁጭ ብሎ በሎጂክ ትደራደራለህ እንዴ? ስማኝ፣ ስትድን ስጋ ነፍስ መንፈስህም በአምላክ ፕሮግራም ውስጥ አለ። ስጋ ይሄ ስጋ የትንሣኤ ፕሮግራም እንዳለው ታውቃለህ? ይሄ ስጋ መንፈስ ቅዱስ እንዲያድርበት እንደተሰራ ታውቃለህ? ቱታ ነው እንደ ይሄ ስጋ? ኖ፣ የቅዱሱ መንፈስ ማደሪያ ነው። የሆነ የስተት ትምህርት መጥተው አየር ላይ እስቲ ከአዲስ አበባ አየር ላይ ልቀቅ በሎች ያለ ልቀቅ። ሰው እንደፈለገ እንዲኖር የሚያበረታታ አንዴ ድነሃል የሚል ኦፍ ኮርስ ድኛለሁ፣ መዳኔ ግን ይፈጸማል። ሰው ጠጥቶ እንኳን ይንገዳገዳል። እንኳን መንፈስ ቅዱስ ጠጥቶ እንኳን ቅዱሱ ገብቶበት እርኩስ ነገር ገብቶ እንኳን ሰው ክፉ ይሰራል። ይሄ የገባብኝ ምድር ላይ ካለ ሁሉ የሚበልጥ ነው። እኔ የምቀደሰው የገባብኝ ነገር ስላለ ነው። እስቲ አንዴ ጮሁና ልቀቅ በሉ። አንዴ ልቀቅ። መሬት ታጭዳለህ፣ አመንዝረህ ከሆነ ታጭዳለህ እንጂ መንግሥተ ሰማይን አይከለክልህም ይላሉ። ይኸው ይኸው ምን የለውም። ድገምና አንብበው እስቲ። እሱን ርስት የለውም በሉ እስቲ። ይላል ቃሉ ልክ ነው። ርስት የለውም የተባለው ስላልዳነ ነው ወይስ ተግባሩ ታይቶ ነው? ተግባር፣ ተግባራዊ ህይወትህ የዳነ ሰው አይነት ኑሮንና የዳነ ሰውን እንደ ዳነ ሰው እማትኖረው ከሆነ በቸርች በኩል ወደ ሲኦል የምትሄድበት መኪና ትቀይራለህ ወደ ሲኦል መግቢያ። ስለዚህ ተግባርህ ምን ሊከለክል ይችላል? ቀጥል። በክርስቶስና በእግዚአብሔር መንግስት ርስት የለው። ሰምተሃል? ሰምተሃል? ሰማችሁ ወይ? ምን የለውም? እዛ ከሌለ የት ነው ያለው ማለት ነው? እኔ አላልኩም። ለሰይጣን ነው እንጂ የተዘጋጀው ሲኦል ለሰው ልጆች አልተዘጋጀም። ሰው በገዛ ምርጫው ግን ከሰይጣን ጋር ይዳበላል ነው ገብቶ። ሶሪ ግብርህ መሰረታዊ ነው።
ተግባራዊ ህይወት መሬት ላይ የምትኖረው ህይወት መሰረታዊ ነው። አብሎይሶ አዝላ ከፎረሽክ ሰማይን ታጣለ ርስትን ታጣለ። ስለዚህ ሲሪየስ ነው ነገሩ ነው። ስለዚህ ተጠንቀቀህ ሂድ ነው። አንተ የሂንዱይዝም እምነት ተከታይ ጉንዳን እንዳይረግጥ እንደ ተጠንቀቆ ሄዳል። አንተ መንፈስ ገብቶብህ አትጠነቀቅም እንዴ? ግን ጄኒውን መንፈስ ከገባባችሁ ተግባርህን ይቀይረዋል፣ ውሉህን ይቀይረዋል፣ አስተሳሰብን ይቀይረዋል። ይህ ምን ህብረት አለው አይደል የሚለው እንትን ከንትን እንትን ከንትን እንትን ከንትን እናንተ አገናኛችሁ ቤተ መቅደስ ከቤተ ጣዖት ቤሎር ከንትን ምን ህብረት ምን ህብረት ጉድ ነው እኮ እነዚህ ለማገናኛት ሲጣር ምን ህብረት አለው? ቀጥል። ከዚህ የተነሳ እሺ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንንም በከንቱ ንግግር አታላችሁ። ምን ማለት ነው ይሄ? ብዙ የጉባኤዎች ሙቀት ኮንግሪጌሽኖች ምን ላይ ተመሰረቱ ናቸው? ንግግር። ምን አይነት ንግግር? ፖዚቲቭ ወርድ በለው ይላል። ንገረው አውጣበት ስለሚል ዞር ብለ ቤት ይኖርሃል። እሺ ጥሩ ነው ማለት ትጸልይ አለ ቤት ይኖርሃል። ቀና በል ያምታየው ቤት ያንተ ነው ካለህ ግን እንትን ነው እብደት ነው እሱ እብደት ነው። መድኃኒዓለም አህያ ይላክልን እንደገና የነብዩን እብድነት በአህያ አይቶ አገደው ይላል። መድኃኒዓለም ያግዳችሁ። ማንንም በመንገግር አታላችሁ ነው የሚለው። ይሄ ምን ማለት ነው? እናንተ ጊዜው ስዳችሁ ቅቤ ገብታችሁ አጥኑት። ይሄ ማለት ይውል ምን ማለት ነው? እየተቆየ ሲመጣ ቅድስና ኮምፕሮማይዝ ይደረጋል። በጽድቅ መንወር ኮምፕሮማይዝ ይደረጋል። የደህንነት ወንጌል በመገረዝ ኮምፕሮማይዝ ይደረጋል። ማህበረሰ ህዝቡ አምኖ ድኖ የነበረው ህዝብ በክርስቶስ ላይ የነበረውን ክርር ያለ አቋሙን እንዲያላላና እንደ ነገሩ እንደ አንዳንድ ትምህርቶች እንደ ስተት ልምምዶች እንደው እንዲለሳለስና ምንም አይደለ አይነት ነገር ብሎ ለማለሳለስ በበጎ ቃሎች ምክንያት ሰውን ይሰበስባሉ። ሰውም ደግሞ የበጎ ቃሎች ቅልብተኛ ነው የወንጌል ሳይሆን የእግዚአብሔር ቃል ቅልብተኛ ሳይሆን የበጎ ቃል ቅልብተኛ መከራ በልቷላ ስናድግ መከራ ብሎ ይድፋ ባጭር ያስቀር ወተቅሪ ብሎ ስላሳደጉ ጥሩ ነው በጎ ቃል። እሱ እኮ እኛም እኮ አንጠላውም እኮ ግን በጎ ቃልና ስክሪፕቸር ይለያያል። ጉድ አይዲያ ኢስ ናት ጋድ አይዲያ። ዞር በለን አንተ የወንጌል ውጤት ነህ እንጂ የበጎ ንግግር ውጤት አይደለም ብሉት። የጽድቅ ውጤት ነህ የቅድስና ውጤት ነህ እንጂ የፖዚቲቭ ወርድ ውጤት አይደለም። ማንም ሰው አያታልህ። ቆሞ ቢያወራ እንኳን ከሰማ በኋላ ተቀስቀስ። ዛሬ ጸልያለሁ መቀስቀስ በኢትዮጵያ ላይ ይሁን። አየህ ካልነቃህ ምን ይሆን እንደሆነ አታቀማ። ካልበራልህ ምን ያረጉ እንደሆነ አታቀም። እሱ እኮ መጥፎ እኮ ቃል አይናገርም ጥሩ ሰው ነው ትላል። የሆኑ ጉባኤ ውስጥ ፖዚቲቭ ወርድ ይነግሩሃል። ጉባኤ አልቆ ስትወጣ ግን በአንተ እርምጃ ነው የምትሄደው። ምንም አዲስ ነገር የለም። ልፍያ ነው። ጠብ የሚል ነገር የለም። አረፋ ከስክሪፕቸር ውጭ እኔም ብሰብክህ አረፋ ነው። ውሃ የሚያነሳ ቃል የአምላክ ቃል፣ ግርድፉ የአምላክ ቃል ከለዘበ የሰው ቃል ይበልጣል። የአምላክ ቃልን ዛሬ ትመርጣላችሁ አትመርጡም? ዛሬ ጸልያ ፊታችሁን መድኃኒዓለም ያዙረው። እንደዚህ ይቀስቅሳችሁ፣ ከድንዛዜ ይቀስቅሳችሁ፣ ከሚያባብል ቃል እግዚአብሔር ያንቃችሁ። እምልህ ስትፈታ እንድትጸጸት የማያደርግ ሰባኪ ምን ያደርግልሃል? አይ ችግር የለም ሌላ አለ እንዴት ይልሃል? እንዴት ይልሃል? አንተ ስሽ እንዴት ቆመ ትሰማለህ? እንደ አራታው ጎበዝ እኔ ይሄ ያምረኛል። አሁን ማንም በከንቱ ንግግር ምን ያደርጋችሁ? የማይታለል ሰው ስክሪፕቸር ላይ የተቀሰቀሰ ይሉኝታ ማያቅ ይሉኝታ የሌለው ስክሪፕቸር ላይ የእግዚአብሔር ቃል ላይ ይሉኝታ የሌለው ወደ ቀኝም ወደ ግራም ማይ ፍጥጥ አድርጎ እንደ መጽሐፉ ቃል የሚያምን አሜን በሉ። ይግባባችሁ ይሄ መንፈስ ክርር ያለ መንፈስ እንጂ አንስቴዥያ ሲሰጡ ይውል በአውሮፓ እንትን የህክምና ሳይንስ አንድ እድገት መጥቶ ነበረ። ያ እድገት ምንድነው? አንድ ተጫዋች እየተጫወተ ሲሰበር ወይ ሲጎዳ ከፍተኛ ህመም ሲሰማው ሜዳው ስለሆነ ኢሚዲየት የሆነ እንትን ያስፈልገዋል ህክምና ወዲያው እንዲያስፈልገው እነዚህ ተመራማሪዎችና ዶክተሮች ተመራምሮ ያገኙት ምንድነው? ማደንዘዣ ነው። ይሄ ማደንዘዣ ሲያረጉት ጉም የሚመስል ነገር አይታችሁ ከሆነ ኳስ ሲወድቁ ያ ማደንዘዣ ነው። ማደንዘዣው
ህመሙ እንዲታገስለትና ወለምታ ነው ወይ ስብራት ነው ወይ የሚለውን ቀጥሎ የነካኩት ያጣራሉ። እንዲያጣሩ እየጮህ እንዳያሰቃያቸው ቦታውን ሲያረጉት ያደነዝዙታል። አሁን ኢትዮጵያ ውስጥ እሱን የያዙ ብዙ ናቸው። ሲያረግ ተሻለኝ ትላለ። አረ አልተሻለህም ወቦሌ ሰው ስር ዞሯል። እነሱ እኮ ሲያረጉት ቀጥሎ ምን እናርገው? ምክንያቱም በጣም ከተሰቃየው ህመም ላይ ካለ ምን እንደሆነም ለመናገር ስለማይችል አይታችሁ ከሆነ ጠጋ ብለው ያጣሩታል። ህመም ላይ ካለ ይነፉለታል። ከሌለ እንዴት ያደርገ እስቲ እንዲያርገው አይታችሁ ከሆነ ከዛ አሞት ከሆነ ግን ቦታውን ያደነዝዙለታል። እያከሙት ግን አይደለም፣ ግን እያከሙት ነው። ደንዘዘህ ነው በለይ ሰው እግርህን ልታመልጥ ስትል እዚህ ላይ የሚያስቅ ነገር አለ እኮ ፔኑ እዛ ፍራክሽን ኦፍ ሰከንድ ላይ ግን ምን ያደርግሃል? ተሻለኝ ትላለህ። ተሽሎ አይደለም፣ ተሽሎ አይደለም። የሚያባብል ቃል አሽሎ አያውቅም። ይሄ ግርድፉ የአምላክ ቃል ግን ቀጥል። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። በምንድን ነው ተካፋዮች አትሁኑ የሚለው? መለያው መለያው ምንድን ነው? ግብር ነው። እንትን ግብር ማለት ኑሮ ስትኖር በአናኗር ተለያቸው ነው። የት ነው ያሉት እነዚህ ሰዎች? አዎ ቴንክ ዩ። ደጅ አይደሉም ያሉት፣ እዚህ ቸርች ናቸው። በአካ አንተ ደግሞ አታካብድ ይልሃል። ኧረ ተው፣ ተካብዶም በሆነልን አካብድህም በሆነ። ቀጥል። ቀድሞ ጨለማ ነበራችሁና አሁን ይውል ተግባርህን ሊለየው ሲል ወደ ምን መጣ? ወደ መዳንህ መጣ ማለት ነው። ተግባርህ የመጣው ከምን ጀመረ ነው?